የተከበራችሁ ኢትዮጵያውያን ወገኖቼ ዛሬ በአሜሪካ የታወቁ የዓለም አቀፍ ጋዜጠኛ የሰብአዊ መብት ታጋይ ዴቪድ ስታይንማን በዶክተር ቴድሮስ አድሃኖም ላይ በኢንተርናሽናል ክሪሚናል ኮርት ICC ክስ መስርተውባቸዋል። በዘር ማጥፋት በመተባበር ክስ መስርተውባቸዋል እና ይሄንን ክስ ሲመሰርቱ የሰጡትን የፕሬስ ሪሊስ የጋዜጣዊ መግለጫ በኔ ፌስቡክ ላይ ተከታትዬ አውጥቻለሁ ቅድም እና እዛ ላይ ብዙ መረጃዎች አሉ እና እባካችሁ ከዛ ውስጥ በተለይ ጠቅላይ ሚኒስተር አብይ ያስተላለፉት መልእክት አለ እና ያንን መልእክት ለጠቅላይ ሚኒስተሩ ለኦፊሳቸው እንድታስተላልፉ ሊያቀርቡላቸው ሊያደርሱላቸው ለሚችሉ ሰዎች ለአምባሳደሮች እንድታስተላልፉላቸው ለውጭ ጉዳይ ሚኒስተር እንድታስተላልፉላቸው ስለጠየቁ እኔም ያንን ለመርዳት ነው እዚህ የወጣሁት። ቅድም ፕሬስ ሪሊሳቸው ላይ ተሳትፌያለሁ። ጥያቄም እና መልስ ላይ ከሳቸው ጋር አንዳንድ ጥያቄዎች አንስቻለሁኝ። መልስም አግኝተናል። እኚህ ሰው ዴቪድ ስታይንማን በጣም ለኢትዮጵያ የሚቆረቆሩ ከፕሮፌሰር አስራት ጋር በአማካሪነት አማሮች ላይ የሚፈጸመው የነበረውን ወያኔ ሲገባ ጀምሮ የፈጸመውን ግፍ ለማሳጣት የሞከሩ አብረው ከፕሮፌሰር አስራት ጋር እየሰሩ ከዛም በኋላ ለ27 ዓመት ኢትዮጵያን ከወያኔ ለማንጻት ወያኔን ለመክሰስ ብዙ እየሰሩ የለፉ ዶክመንት ያደረጉ ሰው ናቸው እና አሁንም በራሳቸው በግላቸው ተነሳስተው ነው ይሄንን ክስ የመሰረቱት። እና ይሄንን ክስ ሲመሰረት የጠየቁት ጥያቄ አለ ጠቅላይ ሚኒስተሩን። አንደኛ ኢትዮጵያ በICC ሲግናቶሪ አይደለችም፣ አልፈረመችም። ሌሎች ሀገሮች ሲፈርሙ እዛ ውስጥ የለችም። ስለዚህ በሁለት መንገዶች ዶክተር ቴድሮስ አድሃኖም ለፍርድ እንዲቀርቡ ለICC ማቅረብ ይቻላል ብለዋል። አንደኛው ኢፌክት ዶክትሪን የሚባል ብለው የዘረዘሩት አለ። እኔ የህግ ባለሙያም ስላልሆንኩኝ እዛ ውስጥ ገብቼ በማላቀው ነገር ውስጥ ግዚያችሁን አላጠፋም። ግን ይሄን የምትከታተሉ ሰዎች ጠቅላይ ሚኒስተሩም ያንን መልእክት እንዲያገኙ የህግ ባለሙያዎች ይሄንን ኢንተርቪው ከሳቸው የሰጡትን ፕሬስ ሪሊስ የኔ ፌስቡክም ላይ አለ፣ ሌላም ቦታ ልታገኙ ትችላላችሁ። እሱም ነው ይሄንን ቴድሮስ አድሃኖም ላይ የICC ጁሪስዲክሽን ስለሌለው ጁሪስዲክሽን እንዲኖረው ለማድረግ በሁለት በኩል አንደኛው ኢፌክት ዶክትሪን የሚል የሰጡት ምሳሌ አለ። ባንግላዴሽ እና የሩዋንጋንስ ስደተኞችን በሚመለከት የተፈጠረ ሁኔታ አለ፣ እሱ እንደምሳሌ። ሁለተኛው ደግሞ በቀላሉ መደረግ የሚችለው አድሆክ ኮንሰንት ብለው ያሉት ለጊዜው አንድ ነገር ብቻ ለመስራት ተብሎ የሚወሰድ እርምጃ የአድሆክ ኮንሰንት በሚል በዛ በኩል ጠቅላይ ሚኒስተሩ ICC ኮንሰንት ፈቃድ መስጠት ይችላሉ። ጠቅላይ ሚኒስተሩ ማነው የዚህ ዶክተር ቴድሮስ አድሃኖምን መክሰስ እንዲችል የአድሆክ ኮንሰንት መስጠት ይችላሉ። ይሄን በሚመለከት ኮንታክት አርጉኝ ብለዋል ዴቪድ ስታይንማን እና ፕሊስ ቁጥራቸውን ኢሜይላቸውንም እዚሁ ፖስት አደርጋለሁ ለጠቅላይ ሚኒስተሩ ብታደርሱላቸው ብዬ ለመጠየቅ ነው። አጭር መልእክት ነው፣ ግን ይሄን መልእክት ለጠቅላይ ሚኒስተሩ ኦፊስ እንዲደርስ አርጉ ባካችሁ። ሌላ ደግሞ ጥያቄ የጠየቁት ይሄ ሰውዬ ዶክተር ቴድሮስ አድሃኖም ከ2012 እስከ 2016 የውጭ ጉዳይ ሚኒስተር ኃላፊ ሆነው የቲፒኤልኤፍ መንግስት ኢትዮጵያውያኖች ላይ ከፍተኛ አትሮሲቲስ ጭፍጨፋ ሲያካሂድ፣ የዘር ማጥፋት ሲያካሂድ እያዩ እንዳላዩ ዞር ብለዋል። በአንዳንድ በኩል ደግሞ ተባብረዋል፣ ኢኔብል አርገዋል በሚል ከሷቸዋል። ክሱ ይህንን ነው የሚያመለክተው እና እዛ ላይ ብዙ የተጠየቁ የተጠቀሱ ነገሮች አሉ። ኢንክሉዲንግ ጎጃም ውስጥ እንዲመክኑ የተደረጉ የአንድ ልዩ ልዩ አካባቢ ሴቶች እነሱንም ጠቅሰዋል። እና በዚህና በሌሎችም አኳያ ዶክተር ቴድሮስ አድሃኖም
የፈጸሙትና ያስፈጸሙት ሲፈጸም አይተው ዝም ያሉት እንዳላየ የሆኑት ግፍ የምታቁ ኢትዮጵያውያን እባካችሁ ያንን ኤቪደንስ ምስክሮች ካሉ የአይን ምስክሮች ካሉ ሌላም ሌላም አይነት ምስክር መረጃ ካለ ያንን መረጃ ለኔም ብትልኩልኝ እኔ አስተላልፈዋለሁ። የኢሜል አድራሻዬን እዚ ላይ Facebook ፖስት አረጋዋለሁ። በቴሌፎንም ቢሆን በጣም አስቸኳይና በጣም የሚያስፈልግ ስለሆነ ስልኬንም እሰጣለሁ 310 980 1771 እና ይሄንን ሰውዬ ዶክተር ቴድሮስ አድሃኖምን አሁን ደግሞ በወያኔ የስራ በዓለም ዙሪያ የወያኔን ኢንተረስት ለማስጠበቅ በዓለም ዙሪያ እየተንከራተተ ነው ያለው የወያኔን ግፍ ለማስቀጠል እና ይሄን ሰውዬ ከዛ ቦታ እንዲነሳ ማድረግ አለብን። በአይሲሲም መከሰስና በዓለም ደረጃ ያረገው ግፍ መጋለጥ አለበትና እባካችሁ በዚህ ተባበሩ እና ለጠቅላይ ሚኒስትሩ የዴቪድ ስታይንማንን መልእክት አድርሱልኝ። አመሰግናለሁ። ዳኛቸው ተሾመ።